በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ዕስራሁ ወሰዱሱ ለኅዳር። በዛቲ ዕለት ኮነ ሰማዕተ ቅዱስ ቢራርያን ወሶብእሲቱ ኪልቅያ ውእቱ ታቱስፍያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ኅዳር 26 ቀን የሚነበብ የሚጸለይ ስንክሳር። በዚች ቀን ቅዱስ ቢላሪዮስ እና ሚስቱ ኪልቅያ እህቱ ኩታቱስፍያ በሰማዕትነት አረፉ። ይህም ቅዱስ የሮም አገር ሰው ነው። ወላጆቹም አረማውያን ናቸው። ከሮሚ አገር ከታላላቆች ሰዎች ልጆች ውስጥ ሚስቱን አጋቡት። እርሷም ስሟ ኪልቅያ የሚባል ክርስቲያን ናት። እጅግም ወደዳት። እንደ ወደዳትም ባወቀች ጊዜ የቀናች የክርስቶስ ሃይማኖትን በግልጽ ታስተምረው ጀመረች። እርሱም አምኖ ተጠመቀ። ልቡም ብሩህ ሆነ። መለኮታዊት ጸጋም አደረችበት። እርሱ ታቱስብያ የተባለች እህቱ አስተማሪት፣ እርሷም አምና ተጠመቀች። ይህም ቅዱስ ቢላሪያኖስ መላእክቱ ሁልጊዜ ወደ እርሱ መጥተው የሚሻውን ምስጢራት እስከሚገልጡበትና እስከሚያስተምሩት ድረስ ታላቅ ተጋድሎን መጋደል ጀመረ። ከሃዲው ዲዮቅልጥያኖስን በነገሰ ጊዜ ክርስቲያኖችን አሰቃያቸው። ብዙዎችንም አስቃይቶ በሰማዕትነት አረፉ። ይህ ቅዱስ ቢላሪዮስም ከእህቱ ታቱስብያ ጋር እየዞረ የሰማዕታትን በድናቸውን እያነሱ የሚቀብራቸው ሆነ። አንድ ክፉ የሆነ ሰውም ባወቀባቸው ጊዜ የንጉሥ ወዳጅ ስለሆነ ለአግሜዎስ ሂዶ ነገረው። እርሱም ወደ እርሱ እንዲያቀርቧቸው አዘዘ። በፊቱም በቆሙ ጊዜ ስለ ሃይማኖታቸው ጠየቃቸው። እነርሱም ክርስቲያኖች እንደሆኑ አመኑ። ይህም መኮንን ሸንገላቸው ለአማልክትም ይሰው ዘንድ ብዙ ቃል ኪዳንም ገባላቸው። እነርሱ ግን አልሰሙትም። እንዲህም ብሎ አስፈራራቸው፣ ካልሰማችሁኝና ለአማልክት ካልሰዋችሁ እኔ በጽኑ ስቃይ አሰቃያችኋለሁ አላቸው። እነርሱም መሰቃየቱን ከቶ አልፈሩም። ጽናታቸውና ትዕግስታቸውን አይቶ ደነገጠ። አንገታቸውን ለሚቆርጥ አሳልፎ ሰጣቸው። ራሳቸውን በቆረጧቸው ጊዜ ከዚያ ያሉ ሁሉ ነፍሶቻቸውን በደስታ ሲቀበሉ ብርሃናውያን መላእክት አዩአቸው። መኮንኑም ይህን አይቶ ክብር ይግባውና በጌታችን በኢየሱስ ክርስቶስም አመነ። ንጉሱም 3 ቀን አሰረው። በአራተኛውም ከእስር ቤት አውጥቶ ራሱን በሰይፍ አስቆረጠው። ከቅዱስ ቢላሪዮስና ከሚስቱ ኪልቅያ ከእህቱ ታቱስብያ ጋር የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን። በቅዱሳኑም ሰማዕታት በጸሎታቸው ይማረን፣ በረከቶቻቸው ከእኛ ጋር ትኑ ለዘላለሙ አሜን። ሰላም ለቢላሪያኖስ አብድንተ ሰማያት ዘቀበረ ምስለ እህቱ ታቱስብያ እንዘ ይትጋደድ ህቡረ ማኅበ ኪልቅያ ብእሲቱ በከመ አሜነ ተምህረ እስከ አኮኑ መላእክት ይኄውፅዋ ወትረ ወይእዜኑ ዘይከውን ድኅረ። በዚችም ቀን ቅዱስ የደሴተ ሳንሲላ ኤጲስቆጶስ ጎርጎሪዎስ እና የሐይቅ ኢየሱስ ሞአ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑ ለዘላለሙ አሜን። ሰላም ለከ ብፁ ጎርጎሪዎስ ዘደሴተ ሳንሲላ ኤጲስቆጶስ ስእለከ አቡየ በእንተ ኢየሱስ ክርስቶስ ተሃበኒ መድኃኒተ ለድዌ ስጋ ወነፍስ እምአቃቤ ሥራይ ቀሲስ መቦ ፈውስ። ሰላም ለኢየሱስ ሞአ እግዚአብሔር ዘረከቦ አምሳለ ጽጌረዳ ጽጉየ በሐይቀ ባህር ረቢቦ ዘመስለ ጻድቃን ምዕራፈ ተድላ አስቦ ዘበሰማያት እንዘይሄል ምስካቦ መጠነ ዓመታት 50 ኤሰከበ በገቦ። በዚች ቀን የሀገረን አግራን ሰማዕታትና የአባታቸውም የቅዱስ ሂሩት መታሰቢያቸው ነው። ይህም የዮስጢኖስ ለቆስጠንጢኖሳውያን በነገሰ በ5ኛው ዓመት ኢየሩሳሌም አባ ዮሐንስ ለእስክንድሪያ አባ ጢሞቴዎስ ለቁስጥንጥንያም አባ ጢሞቴዎስ ለአንጾኪያ አባ አውፍራሴዎስ ሊቀ ጳጳሳት ሆነው ሳለ በኢትዮጵያ ጻድቁ ካሌብ ነገሰ። ነግሶ ሳለ በዚያ ወራት
ለአይሁድ ስሙ ፊናስ የሚባል አይሁዳዊ ነገሰ። በመጀመሪያ ሳባ የተባለች አገር በኢትዮጵያ ነገስታት እጅ ውስጥ ነበረች። የሮም ነገስታት አስባስያኖስና ጥጦስ በኢየሩሳሌም አይሁድን ባሳደዷቸው ጊዜ ይችን ሳባ አይሁድ ወረሷት። በውስጧም በኢየሱስ ክርስቶስ የሚያምኑ ብዙዎቹ ክርስቲያኖችን በየሚኖሩበት ታላቅ ከተማ አለች። ይህም የተረገመ አይሁዳዊ ፊናስ ሊያጠፋት በመጣ ጊዜ የዚችን የከበረች ሀገር በመስቀል ምልክት በዙሪያ ያለ ቅጽሯን በበሮቿና በግንብ አጥሯ ላይ ያሉ ብዙ አርበኞች ሰራዊቱን አይቶ በምንም ምክንያት ሊገባባት ስላልተቻለው ተቆጣው። እግዚአብሔር አጽንቶታልና። ነገር ግን በውጭ ያገኛቸውን ገበሬዎች ገደሉ፣ ታናናሾችንም ማርኮ ለባሮች ሰጣቸው። ይህም ዲዮቅልጥያኖስን የሚመስለው አይሁዳዊ የኦሪትና የነቢያት ፈጣሪ በሆነ በእግዚአብሔር ስም እየማለ በተንኮል መላእክትን ላከ። እንዲህም አላቸው፣ እኔ ከእናንተ ጋር ጠብ አልችልም፣ ከሀገር ሰው እንኳን ማጥፋት አልፈልግም። በአገሪቱም ውስጥ የደም ጠብታ አይፈስም። ነገር ግን የከተማዋን አሰራሯን፣ አደባባዮቿን፣ ገበያዎቿን ማየት እሻለሁ። ለሀገር ሰዎችም የተናገረው ሰውነት መሰላቸው። የካቢ ልጅ አባት ሂሩት ይህን አይሁዳዊ አትመኑት፣ ሐሰተኛ ነውና ደጁም አትክፈቱለት አላቸው። አባት ሂሩትም አልሰሙትም፣ ይህንን ደጁንም ከፈተላትና ገባ። ከገባ በኋላም አስቀድሞ የአገሪቱን ሰዎች ገንዘባቸውን እንዲዘርፏቸው አዘዘ። ሁለተኛም ነበልባሉ ወደ አየር እስኪደርስ ድረስ እሳትን አንድደው የሀገሪቱን ኤጲስቆጶስ አባ ጳውሎስን እንዲያመጡ አዘዘ። እርሱ እንደ ሞተም በነገሩት ጊዜ አጽሙን ከመቃብር አውጥተው አቃጠለው። ከዚህም በኋላ ቀሳውስትን፣ ዲያቆናትን፣ መነኮሳትን፣ አንባቢዎችና መዘምራንን በቀና በሌሊት መጻሕፍትን በማንበብ የሚተጉትን ሰበሰበ። እነርሱም ከእሳት ውስጥ ጨመራቸው። ቁጥራቸውም 4027 ነፍስ ሆነ። የክርስቲያኖችን ከዚያ ሊያስፈራራቸው አስቧልና። ዳግመኛም የብረት ዛንጀር በቅዱስ አባት ሂሩት አንገት ውስጥ እንዲያስገቡ እጆቹና እግሮቹንም እንዲያስሩ ታዘዘ። ታላላቆችና የሀገሩን መኳንንቶችም እንዲያስሯቸው። ክርስቶስን የማይክደው ሁሉ እንዲህ ብሎ ተሰቃይቶ በክፉ አሟሟት ይሞታል የሚል አዋጅ ነገረ። እየጮሁ በከተማው ውስጥ እንዲያዞሯቸው አዘዘ። ቅዱሳን የክርስቲያኖች ወገኖች በሰሙ ጊዜ እንዲህ ያሉ ጮሁ፣ እኛ ያመንበትና በስሙ የተጠመቅንበት ክብር ይግባውና ክርስቶስን አንክደውም። ይህ ርጉም አይሁዳዊ ሰምቶ ወንዶችና ሴቶችን፣ ወጣቶችን፣ ሕፃናትን፣ ሽማግሌዎችን ሁሉንም እንዲገደሉ አዘዘ። ገደሏቸውም። ቁጥራቸው 4252 ነፍስ ሆነ። ከዚህ በኋላ የቅዱስ ሂሩትን ሚስት ቅድስት ድምሃን ከሁለት ሴቶች ልጆቿ ጋር ያዟት። እነርሱን በቤታቸው መስኮት ከሚገባው በቀር ፀሐይ ያልነካቸው ናቸው። ደርሰው በአይሁዳዊ ንጉሥ ፊት በቆሙ ጊዜ እርሱን በሃይማኖታቸውን ያስክዳቸው ዘንድ በብዙ ተንኮል ሊሸነግላቸው ጀመረ። እምቢ ባሉትም ጊዜ የራሳቸውን መሸፈኛ እስኪገልጡላቸው አዘዘ። የአገር ሴቶችም እስከሚያለቅሱ ድረስ ከልጆቻቸው የምታንስ አንዲት እድሜዋ 12 ዓመት የሆነ ከንጉሥ ፊት ላይ ምራቋን ተፋችበት። ወታደሩም አይቶ ሰይፉን መዞ አንገቷን ቆረጠ፣ የእህቷንም አንገት ቆረጠው። ይህ የረከሰ አይሁዳዊ ንጉሥ ለቅድስት ድማህ የልጆቿን ደም እንዲያጠጧት አዘዘ። እርሷም ቀምሳ የሕያው እግዚአብሔር ልጅ የጌታ ኢየሱስ ክርስቶስ ሆይ አመሰግንሃለሁ፣ እንደ ቁርባን መስዋዕት የሆነውን የልጆቼን ደም እኔ ባሪያ እንድቀምስ አድርገሃልና አለች። በዚያንም ጊዜ እርሷንም በሰይፍ አንገቷን እንዲቆርጡ ዳግመኛም አዘዘ። ተጋድሏቸውንም ፈጸሙ። ከዚህ በኋላ ቅዱስ ሂሩትን ከእስር ቤት እንዲያወጡት ንጉሡ አዘዘ። እርሱም ከእርሱም ጋር 1040 እስረኞች ሰዎች አሉ። ሃይማኖትንም ይተው ዘንድ አስገድደው። ቅዱስ ሂሩትም ንጉሡን እንዲህ አለው፣ ክብር ይግባውና ጌታ ኢየሱስ ክርስቶስን እያመለኩት ስኖር 78 ዓመት ሆነኝ። እስከ አራት ትውልድ ለማየትም ደርሻለሁ። ዛሬም ስለከበረ ስሙ ምስክር ሁኜ ስሞት እጅግ ደስ ይለኛል።
እኔ እኮ አስቀድሜ መሐላህን እንዳያምኑ ለወገኖች ነግራቸው ነበር፣ አንተ ሐሰተኛ ነህና። ነገር ግን ይህ ሁሉ በእግዚአብሔር ፈቃድ ነው የሆነው። ለዚህም ተጋድሎ ላደረሰኝ ለእርሱ ምስጋና ይሁን። ንጉሱም ይህን ሰምቶ ተቆጣ። ወደ ወንዝም ወስደው በዚያ አንገቱን እንዲቆርጡ ታዘዘ። ቅዱስ አባት ሂሩትን በሰማ ጊዜ ደስ አለው። የሮምና የኢትዮጵያውያንን ነገስት ያጸና ዘንድ የተረገመ የአይሁዳዊውን መንግስት ያጠፋ ዘንድ ወደ እግዚአብሔር ጸለየ። ሕዝቡንም ባረካቸው፣ ከእሳቸው ጋር በሰላምታ ተሰናበታቸው። ከዚህም በኋላ የቅዱሳን ራሶቻቸውን ቆረጧቸው። በዚህም የአምስት ዓመት ልጅ ያላት አንዲት ክርስቲያን ልጅ ነበረች። ከቅዱሳን ደም ወስዳ ተቀባች፣ ልጆቿም ቀባቻቸው። ወታደሮችም አይተው አስረው ወደ ንጉሱ አድርሰው ከእሳት ጨመሯት። ልጇን ግን አይሁድ ወደ እነርሱ ወስደው ወደ ንጉሥ አቀረቡት። ንጉሱም እኔን ትወደኛለህን ወይስ ክርስቶስን የሚሉትን ነው አለው። ሕፃኑም እኔስ የእጁ ሥራ ነኝና ክርስቶስን ወደዋለሁ፣ ይልቅስ ልቀቀኝ፣ ወደ እናቴ ልሂድ አለው። በከለከለው ጊዜ እግሩን ነከሰው፣ አምልጦም ሩጦ ከእሳት ውስጥ ገባ። ሁለተኛም የአስር ወር ሕፃን እንደተሸከመች አንዲትን ሴት አመጧት። እርሷም ልጄ ሆይ ላዝንልህ አልችልም አለችው። ያ ሕፃንም እናቴ ሆይ በፍጥነት ወደ ዘላለም ሕይወት እንድንሄድ ይችን እሳት ከዛሬ በቀር አናያትምና አላት። በዚያንም ጊዜ ከልጇ ጋር ወደ እሳት ውስጥ ተወረወረች። የክርስቲያኖች ወገኖችም ይህን አይተው እኩሌቶቹ ወደ እሳት፣ እኩሌቶቹ ወደ ሰይፍ ተቀዳደሙ። የአይሁድ ጉባኤ እጹብ እጹብ እስኪደነቁ ድረስ ከዚህ በኋላ እሳቱ በሰማያት ውስጥ መልቶ 40 ቀን 40 ሌሊት ታየ። የአይሁድ ንጉሥ ፊናስም ወደ ሀገሩ በሄደ ጊዜ ወደ ነገሥታቱ ሁሉ በኃይሉ እየተመካ ላከባቸው። የሮሜ ንጉሥ ዮስጢኖስም ሰምቶ ወደ እስክንድሪያ ሊቀ ጳጳሳት ወደ አባ ጢሞቴዎስ ላከ። በሀገረን አግራን ለሚኖሩ የክርስቲያን ወገኖች ደማቸውን ይበቀል ዘንድ ለኢትዮጵያ ንጉሥ ለካሌብ መልእክት እንዲልከው ነው። የኢትዮጵያ ንጉሥ ካሌብ መልእክት በደረሰው ጊዜ ፈጥኖ ተነሳ። በዋሻ ከሚኖር ከአባ ጰንጠሊዮን በረከትን ተቀብሎ ከብዙ ሰራዊት ጋር በመርከቦች ተጭኖ ወደ ሂዶ በደረሰ ጊዜ የሳባ ንጉሥ የፊናስን አገር አጠፋው። ሰውም ሆነ እንስሳም ሆነ ሸሽቶ የሚያመልጥ እንኳን ምን ሳይቀር አጠፋቸው። የናግራን ከተማ ሕንፃዋን አደሰ፣ የሰማዕታትን መታሰቢያ አቆመ። ከዚያ በኋላ ወደ ሮሜ ንጉሥ ዮስጢኖስ፣ ወደ እስክንድሪያ ሊቀ ጳጳሳት አባ ጢሞቴዎስ የምስራች ላከ። እነርሱም ሰምተው እጅግ ደስ አላቸው፣ እግዚአብሔርንም አመሰገኑት። ለእግዚአብሔርም ምስጋና ይሁን፣ እኛንም በእሊ ሰማዕታት ጸሎት ይማረን፣ በረከታቸውን ከእኛ ጋር ትኑ ለዘላለሙ አሜን። ሰላም እብል ስንአ ክሙ ማዕድመ ከዋክብተ ናግራን ሰማዕት ዘአብራህ ክሙ አለመ አራቄ ኩኑን ወመስተሳልም በቅድመ አምላክ ፈታይ አማኃጢአትን አቆመ በእንተ ስሙ ከአውክሙ አርእይዎ ደመ። በዚች ቀን የተመሰገነና የከበረ ንጹሕ የሆነ የኢትዮጵያ አባታችን የአቡነ ሀብተ ማርያም የእረፍቱ መታሰቢያ ነው። የዚህም ቅዱስ አባት የትውልድ ሀገሩ የራዊ በምትባል በስተ ምስራቅ ባለች ሀገር ውስጥ ነው። በዚህም ስሙ ፍሬ ብሩክ የሚባል አንድ ሰው ነበረ። ይህም ክቡራንና ታላላቅ ከሚባሉት ከዚያች ሀገር ታላላቆች ሰዎች አንዱ ነው። እጅግም ሀብታም ነበር። ብዙ ንብረትም አለው። በሕጋዊ ጋብቻም በስሟ ዮስቲና የምትባል ብላቴና ድንግልትን አገባ። ይችም የተመረጠች በበጎ ስራ የሸለመች ያጌጠች ናት። ነገር ግን አስቀድመን በዚህ ዓለም ከሕግ ባሏ ጋር በንጹህ ጋብቻ እግዚአብሔርን በመፍራት ምጽዋትን በመስጠት የዋህነትን፣ ትህትናን፣ ፍቅርን፣ ትዕግስትን ገንዘብ አድርጋ በጾም በጸሎት ተወስና እንደኖረች እንነግራችኋለን። እንደዚህም ሳለች ጌታችን በወንጌል ሰው ዓለሙን ቢያተርፍ ነፍሱን ካጠፋ ምን ይጠቅመዋል እንዳለ ላንቺ በዚህ ዓለም መኖር ምን ይረባሻል የሚል ሀሳብ መጣበት። ከዚህም በኋላ መጣች። ፈጥናም በሀገሯ ትዩ ወደሆነ ምድረ በዳ ደርሳ
ወደ መካከሉ ገባች። በዚያም በረሃ አራዊት እንጂ ሰው አይኖርበትም። በዚያም ደጃፏ የተከፈተ ታናሽ ዋሻ አግኝታ ምንም ምንም ሳትነጋገር ወደ ውስጧ ገብታ ቆመች። የዳዊትንም መዝሙር የምጸልይ ሰው አይታ ደነገጠች። እርሱም ባያት ጊዜ ፍርሃትና መንቀጥቀጥ በላዩ ወረደበት። በመስቀል ምልክትም በላዩ አማትቦ የእግዚአብሔርን ስም ጠራ። እንዳልሸሸችም አይቶ ሰው መሆኗን አወቀ። ባወቀም ጊዜ እንዲህ ብሎ ገሰጻት፣ ወደዚህ ምን አመጣሽ? ለእኔ እንቅፋት ልትሆኝ ነውን? አሁንም ከዚህ ፈጥነሽ ሂጂ አላት። እርሷም አባቴ ሆይ አንተ እንዳሰብከው አይደለሁም፣ እኔ ለሕያው እግዚአብሔር ልጅ ለኢየሱስ ክርስቶስ አገልጋዩ ነኝ እንጂ በእርሱ ፍቅርና በእናቱ በእመቤታችን በቅድስት ድንግል ማርያም ፍቅር ያለኝን ሁሉ ትቼ ንቄ ከዓለም ወጥቼ ወደዚህ መጣው። በዚህ ቦታም ከአራዊት በቀር ሰው እንዳለ አላውቅም። አሁንም አባቴ ይቅርታ አድርግልኝ፣ ወደ ሌላ ቦታ እሄዳለሁ አለችው። በዚያንም ጊዜ ከእርሷ የሆነውን በመንፈስ ቅዱስ ገለጸለት፣ እንዲህም አላት፦ ዜናው ወደ ዓለም ሁሉ የሚወጣ በሕይወተ ሥጋም እያለ ብዙዎቹን ነፍሳትን ከሲኦል የሚያወጣ እንደ መላእክትም ክንፎች ተሰጥተውት ወደ አርያም ወጥቶ የሥላሴን አንድነትና የሦስትነት ምስጢር የሚያይ ልጅን ትወልጂ ዘንድ አለሽና ወደ ቤተሽ ተመለሽ አላት። ቅድስት ዮስቲና ከዚያ ሽማግሌ ባሕታዊን በሰማ ጊዜ አድንቃ የፈጣሪ ከሆነ ብላ ወደ ቤቷ ተመለሰች። ከጥቂት ቀኖችም በኋላ ጸንሳ ደመ ግባቱ መልኩ የሚያምር ልጅን ወለደች። በእናትና በአባቱ ቤትም ታላቅ ደስታም ሆኖ ለዶችና ለጦም አዳሪዎች ለዘመዶቻቸው ለጎረቤቶቻቸው ታላቅ ምሳ አደረጉ። እነርሱን በጠገቡ ጊዜ እነርሱንም ሕፃኑንም መረቋቸው። ሕፃኑንም 40 ቀን በሆነው ጊዜ እንደ ሕጉና እንደ ስርዓቱ ወደ ቤተ ክርስቲያን ወሰዱት። ካህኑም ተቀብሎ ባጠመቀው ጊዜ ስሙን ሀብተ ማርያም ብሎ ሰየሞ ለክርስትና አባቱ ሰጠው። ሕፃኑም ጥቂት ባደገ ጊዜ በቤተ ክርስቲያን ውስጥ እግዚኦ መሐረነ ክርስቶስ ሲሉ ሰምቶ ሕፃኑ ሀብተ ማርያም በልቡ ይቺ ጸሎት መልካም ናት፣ እኔም መርጫታለሁ። በዚህ ዓለም ስህተትን አስቦ ከመስራት በሚመጣው ዓለም ከገሃነም እንደምንድንባት አውቃለሁና አለ። ይህንንም ብሎ የሚሰራውን ማንም ሳያውቅበት ይህን ጸሎት ከማዘውተር ጋር ሌሊት ሁሉ በመስገድ ይጸልይ ነበር። ከዚህ በኋላ አባቱ የበጎች ጠባቂ ያደረገው። በአንዲትም ዕለት በጎቹን እየጠበቀ ሳለ ብዙ የበግ ጠባቂዎች እሸት ተሸክመው መጥተው ና እንብላ አሉት። እርሱ ግን ከወዴታ እንዳመጣችሁት የማላውቀውን አልበላም አላቸው። እነርሱም በቁጣ ዓይን ተመልክተው ተጠቃቀሱበት። እሸቱንም በልተው ከጨረሱ በኋላ የከበረ ሕፃን ሀብተ ማርያም ታላቅ ዝናብ ስለመጣ ወደ የቤታችን እንመለስ፣ ከዚህም የምንጠለልበትና የምንጠጋበት ቤት ወይም ዋሻ የለንም አላቸው። እነርሱም እኛ የማናየውን የሚያይ ሌላ ዓይን አለው ይህ አለህን? በሰማይ ፊት ምንም ደመና ሳይኖር ሀገሩም ብራ ሆኖ ሲታይ እንዴት ይዘንባል ትላለህ አሉት። እርሱም እኔ የማውቀው እናንተ አታውቁም፣ ግን ወደ ቤታችሁ ግቡ አላቸው። እረኞቹም ባሰሙት ጊዜ ፈጥኖ ተነስቶ በጎቹን እያስሮጠ ወደ ቤቱ ገባ። ወደ ቤቱም በገባ ጊዜ ታላቅ ዝናብ መጣ፣ ነፋሳትም ነፈሱ፣ መባርቅቶቹም ተወለጨለጩ፣ ነጎድጓድም ተሰማ፣ ደመናትም ተነዋወጡ። ይህ ሁሉ በላያቸው ላይ ሲወርድ መሸሻ አላገኙም። ከጥቂት ቀኖችም በኋላ በጎቹን እየጠበቀ ሳለ ብዙ የበግ እረኞችም አብረውት ነበሩ። አንድ የበግ ጠባቂም መጥቶ የወጣት ሀብተ ማርያምን በትር ነጠቀውና ሄዶ ብላቴና ሀብተ ማርያምን በትሬን ለምን ትጠቀማኛለህ አለው። እረኛውም በትዕቢት ቃል በጉልበቴ ነጥቄሃለሁ አለውና አለው። ብላቴና ሀብተ ማርያምም እኔ ኃይል የለኝም፣ ነገር ግን በጎቼን የምጠብቅበትን በትሬን እንዳትወስድብኝ በሕያው እግዚአብሔር ስም አምልሃለሁ አለው። ያም የበግ ጠባቂ አልኩህ አለው። ብላቴናውም ሀብተ ማርያም አንድ ጊዜ በፈጣሪ ስም አማልኩህ፣ ከእንግዲህ ወዲያ ደግሜ አላምልህም፣ በአንተ ላይ የሚደረገውን ራስ ታውቃለህ። ይህንም ተናግሮ ዝም አለ። በዚያንም ጊዜ የበግ ጠባቂ በአየር ውስጥ ተዘቅዝቆ ተሰቀለ። የእግዚአብሔር አገልጋይ ሀብተ ማርያምም ማረኝ እያለ ይጮህ ጀመር። የልዑል እግዚአብሔር ስም አቅሎታልና ተሰቅሎ ዋለ። እረኞችም ሁሉም አይተው አደነቁ፣ ፈሩትም። ይህን ሰነፍ ማርልን፣ እግዚአብሔርም ያደረገልህን ኃይል አይተናልና አሁንም ስለ እመቤታችን ስለ ድንግል ማርያም ይቅር በል አሉት።
ብላቴናውም ሀብተ ማርያም በሆኑ እኔ የበሰቀልኩት ነውን? በእግዚአብሔር ስም አማልኩት እንጂ የኃይሉን ጽናቱ በላዩ ላይ ሊገልጥ እርሱ እግዚአብሔር ሰቀለው። አሁንም ከእርሱ ከፈቀደ ያወርደው፣ እሱ መሐሪ ይቅር ባይ ነውና። ይህንን በተናገረ ጊዜ ወርዶ በእግሩ ቆመ፣ ወደ እርሱም መጥቶ ሰገደለት። ከረጅም ዘመናትም በኋላ ስሟ ለአድባር ወደምትባል ገዳም ሄደ። ከዚያም የምንኩስናን ስርዓትና ሕግ በአበምኔቱ በተመረጠ አባ መልከጼዴቅ እጅ ተቀበለ። ከዚያም ቅዱሳን መነኮሳት ወደሚኖሩበት ሂዶ ታላቅ ተጋድሎ ጀመረ። እርሱም በባህር መካከል በመቆም የዳዊትን መዝሙር ሁሉንም ያነባል። በባህር ውስጥም ግንባሩ አሸዋ እስኪነካው 500 ጊዜ ይሰግዳል። ከሰንበት ቀኖች በቀር እህል አይቀምስም ነበር። ከዚህም በኋላ እህልን ትቶ እንደ ዋሊያዎች የዱር ቅጠል የሚመገብ ሆነ። አርባ አርባ ሰማንያ ሰማንያ ቀን የሚጾምበት ጊዜ አለ። በባህር ውስጥ በሌሊት ቁሞ በማደር በቀንም አራት ወንጌላት ያነባል። ሌሎች መጻሕፍትንም በእንዲህ ያለ ስራ ብዙ ዘመን ኖረ። ብዙ ተጋድሎና ድካምንም አስረዘሙ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ተገልጦ መጣ። ከእርሱ ጋርም የመላእክት አለቆች የከበሩ ሚካኤልና ገብርኤል፣ የመላእክት ማህበር ሁሉ በዙሪያው ሆነው እያመሰገኑት ነበር። ወዳጅ ሀብተ ማርያም ሰላም ላንተ ይሁን አለው። በዚያንም ጊዜ ከግርማው የተነሳ ወድቆ እንደ በግ እንደ በድን ሆነ። ጌታችንም በከበሩ እጆቹ አንስቶ እፍ አለበትና ጽና፣ ኃይልህን ላድናት እንጂ ላጠፋት አልመጣኸውም። ተጋድሎህና ድካምህን ሁሉ በኢየሩሳሌም ሰማያዊት እንደተጻፈ በእውነት እነግርሃለሁ። እነሆ እኔ በጎ ዋጋህን በዚህም ዓለም በሚመጣውም ዓለም እከፍልሃለሁ። የማቴዎስና የማርቆስን ወንጌል በምታነብ ጊዜ በተራራዎችና በዋሻዎች በፍሩክታ ተሰውረው ወደሚኖሩ እንዳንተ ካሉ ቅዱሳን ጋር ለመገናኘት በላዩ ተቀምጠው ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜንና ወደ ደቡብ የምትበርበት የብርሃን ሰረገላ ሰጠው። ሉቃስና ዮሐንስ የጻፉትን ወንጌል ባነበብክ ጊዜ ስጋዬንና ደሜን በዚያ ትቀበል ዘንድ በላይ ተቀምጠህ ወደ ኢየሩሳሌም የምትሄድበትን የእሳት ሰረገላ ሰጠው አለው። ከብዙ ዘመናትና ከብዙ ተጋድሎ በኋላ የሚሞትበት ጊዜ ሲደርስ ለሞቱ ምክንያት የሚሆን ቸነፈር ያዘው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ወዳጅ ሀብተ ማርያም ሰላም ላንተ ይሁን፣ ዛሬ ግን የመጣሁት ከድካምህ ወደ እረፍት ልወስድህ ነው። እነሆ ሰባት አክሊላትን አዘጋጅቼልሃለሁ። አንዱ ስለ ድንግልና፣ ሁለተኛው ዓለምና በውስጡ ያለውን ሁሉን ትተህ በመምጣትህ፣ ሶስተኛው ፍጹም ስለሆነው ምንኩስና፣ አራተኛው ራቁቱን አራቱን ወንጌሎች አዘውትረህ የምታነብ በመሆን፣ አምስተኛው ስለ እኔ ፍቅር መራብና መጠማትን ስለታገስክ፣ ስድስተኛው በልብህ ቂምና በቀልን ባለማሳደር፣ ሰባተኛው ስለ ንጹህ ክህነትና ስለምታስረው የአማረ የተወደደ ዕጣንና ስለምታሳርገው የአማረ የተወደደ ዕጣንና መስዋዕትህ ሰጠሁ። እሊህ ሰባቱ አክሊላትም ለእያንዳንዳቸው 15 15 ህብር አላቸው። መታሰቢያህን ካደረጉና በጸሎት ከተማጸኑ ጋር የምትገባበትን ቤት በውስጧ 500 የወርቅ ጠምዶች የተተከሉበትን ሰጠሁ። ደግሞም የእሳት መስቀልን፣ የወርቅ ጫማን፣ የብርሃን ልብስን፣ ስውር የሆነ መና እሰጥሃለሁ አለው። መድኃኒታችን ይህን ቃል ኪዳን ሲሰጠው በየነገዳቸውና በየስርዓታቸው በ99ኙ የመላእክት ሰራዊት መጥተው ወዳጃችን ሰላም ላንተ ይሁን፣ ዛሬ እስከ ፀሐይ ሰባት እጅ እንደምታበራ ሀገራችን በዝማሬና በማህሌት አክብረ ልንወስድ መጣን አሉት። አባታችን አባ ሀብተ ማርያምም በሰማያት ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም የሰው ነፃነት ሊሰጠው ነው አለ። ይህን በተናገረ ጊዜ ጌታችን በሦስትነቱ ተገልጦ ታየውና የመጥምቁ ዮሐንስን ሀገር ተጠጋግታ ያለች ከፀሐይ ሰባት እጅ የምታበራ ሀገርን ሰጥ ዘንድ በራሴ ማልኩልህ አለው። መታሰቢያን የሚያደርገውን በስም ለቤተ ክርስቲያን መባ የሚሰጠውን ስምህንም የጠራውን ወደዚች ሀገር አገባዋለሁ። አራቱን ወንጌሎችም እያነበብክ ስለ ኖርክ የአንዲቱን ቃል ፍሬዋን እንዳንድ ሺህ አደርግልሃለሁ። ይህም ካንተ በኋላ ለሚመጡ ልጆች መጽሐፈ ገድልን ለሚያነቡና በእምነት ለሚሰሙ የገድልን መጽሐፍ በተነበበበት ውሃ ለሚረጩ
ለሚነከሩበት ይህን ቃል ኪዳን ሰጠው። ከዚያችን በኋላ መድኃኒታችን አፉን 3 ጊዜ ሳመው። በዚያንም ጊዜ ከፍቅሩ ጣዕም ብዛት የተነሳ ነፍሱ ከስጋ ተለየች። ጌታችንም ተቀብሎ አቅፎ ከእርሱ ጋር አሳረጋት። በመላእክት ጉባኤም ብዙ ምስጋና ተደረገ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት በአባታችን በአቡነ ሀብተ ማርያም በረከት ረድኤት ይጠብቀን። አምላካችን የጻድቁ የአቡነ ሀብተ ማርያም ረድኤታቸው በረከታቸው ጸሎታቸው ይደርብን። ሰላም እብል ለቅሱ ተማይ እንተ ተፈልጣ እስከነት ገብ ድረ በትእዛዘ ክርስቶስ ቤጣ ሀብተ ማርያም ብፁ ተመጣዊ ኪዳን ማፈ የውጣ እስለ ከትቀባ ለነፍሰ ዚአየ እያስፍጣ አሩየ ሰማይ ርጉም አጊቶ ከማ አንበጣ። በዚችም ቀን የጌልዮስ የምክዋስና የማርልዮስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ እስራኦ ወሰብዑ ለኅዳር በዛቲ ዕለት ኮነ ሰማዕተ ቅዱስ ያዕቆብ ዘግሙድ ማህራው ለስክራድ ንጉስ ወልደ ሶፎር ንጉሰ ፋርስ። ወበዛቲ ዕለት ተስካሩ ለቅዱስ ፊሊሞና አሐዱ ማንሰባ ወክሌቱ አርዴት በረከቱ ተሃሉ ምስሌ ለዓለመ ዓለም። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ጢሞቴዎስ ማህገረ ብንሁር። ወበዛቲ ዕለት ተስካሩ ለአባ ተክለ ሐዋርያት ዘገብርምዋ ወገብረ ዮሐንስ ወአባ ሊቃኖስ ዘደብረ ቆናጽል ወተስካረ ስቅለቱ ለመድኃኒነ በረከቶሙ ተሃሉ ምስሌን ለዓለመ ዓለም። ወበዛቲ ዕለት ተስካሩ ለቀለሚንጦስ ሰማዕት ዘእምደብረ ጉይ ዘምድረ ዘረቦች በረከቱ ተሃሉ ምስሌን ለዓለመ ዓለም። ዘአቅረብኩ ማይሌታ ዘኪሬ አይላፈ እምለ ተጸምዱከ ዘልፈ ለላ አነብብ ተወከብ ዘርቤቴ መጽሐፈ እንተ ርእሰይከ እግዚኦ ጽድቅ መብል ትጉፈ ብላበው ጉላ ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያት ጻድቃን ወሰማዕት ደናግል አዲሁ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂ ቅኑ ስጻር ለዘጻፎ ወከርታሱ ለዛ ጻፎ ዘደርስ ለዛንበው ለዘተርጎሙ በልሳን ሀዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስውረ ይማረነ ኢየሱስ ክርስቶስ አምላካችን እግዚአብሔር የሰማነውን በልቦናችን ያሳድርብን። ከቅዱሳኑ ረድኤት በረከት ያሳድርብን። የታላቁ የጻድቁ የአባታችን የአቡነ ሀብተ ማርያም ረድኤታቸው በረከታቸው ቃል ኪዳናቸው በሁላችን ላይ ይደርብን። አምላካችን እግዚአብሔር ወይ ስለ ጻድቁ አባታችን ስለ አቡነ ሀብተ ማርያም ስለ ደጋጎቹ ስለ ቅዱስ ዮሴፍ ስለ ቅዱስ ቶማስ ስለ ሌሎችም ቅዱሳን አባቶቻችን ብሎ ለሀገራችን ለቤተክርስቲያናችን ለሕዝባችን ለሁላችንም ሰላሙን ፍቅሩን አንድነቱን ይላክልን። የንስሐ ልቦና ይስጠን። አምላካችን ከመከራ ስጋ ከመከራ ነፍስ ሰውረን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒነ ኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ ኩሉ ኩይስ መዚአከ ይእቲ መንግስት አይሎ ስብሐት ለዓለም ወለዓለመ ዓለም። ሰላመ ቅዱስ ገብርኤል መልአኮ እግዝእትነ ማርያም ሰላም ለኪ ድንግል ወይናኪ ወድንግል ወስጋኪ መእግዚአብሔር ጸሎት ሰላም ለኪ ብሩክት አንቲ እምአነስ ተወርኁከ ፍሬ ከርስኪ ተፈሥሒ ተፈሥሒ ብእሲት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረታ በፍቅሮልኪ ኢየሱስ ክርስቶስ ከመ ይስራኤልነ አጣዊነ ተማጸነኪ ኦ እግዚእ ኢየሱስ ክርስቶስ ስራይ ኃጢአት ወደምሳሴ ወሳ መፍቀር የምሳ ስራይ ኃጢአቴ ወኃጢአተ ኩሉ ህዝብ ከስናውቅ በድፍረት ሳናውቅ በስተት ከልጅነት ከእውቀት የሰራነውን ኃጢአት ወደላችንን ሁሉ መድኃኔዓለም ክርስቶስ በምሕረቱ በቸርነቱ ይቅር ይበለን። ስለ እናቱ ስለ ወላዲተ አምላክ ስለ ወላጆቹ ስለ ቅዱሳኑ ብሎ አምላካችን በምሕረቱ በቸርነቱ ይጠብቀን። የተባረከ የተቀደሰ ቀን ይውለን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ሕይወት የእመቤታችን የእናታችን የድንግል ማርያም አማላጅነት ረድኤት በረከት የቅዱሳኑ መላእክት ተራዳይነት የቅዱሳን ጻድቃን የቅዱሳን ነቢያት የቅዱሳን ሐዋርያት የቅዱሳን ሰማዕታት ረድኤታቸው በረከታቸው አማላጅነታቸው አይለየን። አሜን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።